Yeah, hear me out. عالم عالم قباتشين طبب طبب تراتشين سهيت يا تكتلتشين سيزور يا تدبكتشين مسالم بلانو ማን ነው የጋበዘው አንተ? አዎ ዛሬ ነኝ። ኦ ትላንት ነኝ የጋበዝኩት አ? ሊፐር ለማንኛውም በርድ የሚባል የቺክን ሳንድዊች ቤት ነው ያለን ምን ይለው? Let me put my seat belt on please. አና ዝናቡ በጣም ኃይለኛ ነው ለምን እንደሆነ አላቅም ትላንትናና ዛሬ የትላንትናው ነው እንደውም ይሻላል ዘንድ ነው ትላንት ዛሬ ማጨራ ጫሜና በሰው ውጪ ትቺ ያላቃችንን ህግ ቤት የህግ ቤት ህግ ያከበርኩኝ በሰበሰ ጫሜ ቻፍ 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 ጫሜ ደሞ ሱን ብቻ ነው የመጣሁት ሁለት ቀን ነበር ቆያለሁ ያልኩት አንድ ቀን አስጨመርኩኝ እዚህ ከመጣው በኋላ ለማንኛውም እስቲ እንግዲህ አየሮጥ ነው ምን ወርዶ በዛኛው ካሜራ ልቀርጽ ነው አይ ቦታው የት ጋር ነው ወረዳ ታክሲ Johnny was sleeper in that. ለማንኛውም ዝያዘዝ ነው ዘፈን በልቅጣው ከፍቷል እንግዲህ ኮፒራይት ወይ ጉዴ አዘል ያረጋግኝ Yeah, so I think it's a bottle of water, right? Huh? Yeah, I don't know. Is that a bottle? All right, Zabardi Mibal Chicken Nalano, San Francisco. Zabardi Balal, TikTok Lena, Durda Shaitan Nimitar. Magabachin Derson. I need it. Copyright Fertan and Green Lenin Rotro. A bit too real, Zafani Velakatar. You want a Mangalay Mabiaka again? Yaka Yunagamu. አባናኛው መሳይዘን እየሄድ ነው እንትን ነው ኮፒራይት ሆነ ብለና ወጣን እዚህ ትክክለኛ ፕሮግራም ነው ታክሎት ነው ምን አለ ቸኮሌት ይበዛው አ ቸኮሌት ይበዛው እዚህ ሀገር ነው ቸኮሌት ፋብሪካው ጋር ነው ያለው ያቺ ግን ፋብሪካ ነች አነሰችብኝ ነው ወይስ ውስጡ ነው ፋብሪካ አረ መኪናው ስንበላ ነው ጸጥ ያለ ሙድ ምን ሙድ አለው አንተ የሆነ ኮፒራይት ዘፈን ትከፍትና በቃ አይ ሚን ኮፒራይት ፍሪ የየ ከፍትና ወጭ ብለህ ማብላት አክቹሊ እንትን ቢሆን አሪፍ ነበር ቪሎጓን ውጭ አይደለም እንጂ ፕራይስ ኦሬዲ ሚስ ፕሪስ ቢ ብዙ አሳያቸው አረ ያወጣ ማ ይወል ቪሎግ ተሰራ ከዚህ በኋላ አይ አሃሃ ሌትስ ጎ አሳያቸው ታጎርሳቸው አይ ኦኬ አያችሁ curly fries ይባላል curly fries አሪፍ ነው እሺ ኦኬ አንተ ግብዳ ነው እሺ ረበለ ምን ያከላል እኩል እንደዚህ ነው እናሳያችሁ የፈለግነው እና ያቁታ እህ ካላገናኘት ነው ይሄ ነው god damn look at this like how crispy it is ስታቾ ትንሽ ይውት ስለታቹ ምራቃቸውን ነው ወጥቀብሱ ብሉዝ ላርገው እስቲ አንተ ከባር ነው እንዴ ጥምሮ እናንተ ኡሁሁ ምንድን ነው ያዘዘው ፍራይድ ቺክን ሳንድዊች ስፓይሲ ነው የስፓይስ በብርድ አሪፍ ነው ገኒ ሉክስ ኤክስትራ ስፓይሲ ስፓይሲ ሲል ጃኒ ዞር ብሎ አላየም በገገመው ነው ያዘዘው ጃኒ ስፓይሲ መቻ አላለም ዝም ብለህ ያዘዝከው እኮ አበሻ አይደለም እንዴ እቺ ቃል ግን ትገርመኛለች አበሻ አይደለም ብለው እቺ ሶፍትን ከታች ያስፈልጋል ሶፍት ራሱ ወፍራም አይ ወረቀት ነው ካርቶኑ ራሱ ወፍራቱ ባ ምናምን ስማውስ ካሰው ማለት ነው አሳያቸው እና እንደዚህ ከዛ አንድ ሁለት ሶስት እንብላ ብለናል ያ ነው ስፔሻል ነው አ? ያ ለኔ አይደለም። ጎርሶ ቆልበረም? ያ ለምን እንደሆነ ገና አላውቅም። የዴፕስ ካችክነን ይላል። አይደለም እንደዛ ሰው የኢትዮጵያ ወጥ። ሙናቴ ነው። አንተ ያቃጥራኔ ነገር።
እኔ ምንም ትንሽ ማቃጠር ብቻ ሳይሆን ምንም እኔ ፊል አላረጋኩትም ስፓይሲ ነገር አልጎረሽ ምንም ኦ በጎን ሲኛውን ጉርሱ ግብደው ጉርሱ አለ ትንሽ ረበሽኛል ትንሽ ሀት ነው ማን ያለው ፍራቻን አርፍ እሺ አ እ ተቀበልሽ ማለት አቀበል ማለት እንደበለው ቺክ ነው አይደለም ግን አንተ ይጣፋልቶ እ ይጣፋልቶ ወጣክ አ አይለም እ ምን ምን ጀም ባሪ ምን ቸታር ምን ቸታር ምን ቸሳንዶች ምንጨሳለች ደስ ይላል God damn God damn ቲማቲ ማለዋ እ ከፍራይሱ ግን በጣም ፐርፌክት ሌላል አ ከፍራይሱ ጋር ቴስቱ በጣም አባ ቀይተርም አለ አ ቀይተርም አለ አሎ አይደለም ኮልሶ ነው አረ ለቀልድ ነው አ ቀልድ እንደሆነ ማብራራት አለብኝ እንዴት አ የኔ ነኝ ጃኒ አስተዳደግ ይለያል ጃኒ ስኳር እየሰረቀ እየላሰ ያደገልሽ ነው Not really though. እሺ አንተ ሳቀው ወይ አንተስ? ያኔ ደሙ? ገና ከልጅነት የምን አይነት ስዊት ነው ሰለሚሉ? ንቅሚጣ ለበር መላስ ቢመጪ ትንሽ ሳውርነት ብቻ። ሲሽ ግን ኖካፕ ንቅሚጣ የራስኩ ነው ያደግ። እግዚአብሔር ነው። ማዘር ብትኖር ተሰጣ ይቀርበል። ለቤት ምንም ነገር አይቆልፈም ነበር። ንቅሚጣ ነበር የሚቆልፈብኝ። በእውነት? እግዚአብሔር ንቅሚጣ በጣም ነበር የሚበላው። ያቺ እንደዛ ይሷ አጣለ። በጣም የሚወዱ ሚጥሚጣ ማዘር መቆልፈብኝ ለላ ነገር ሳይሆን አንድ ቀን ሚጥሚጣ እየሰረቁ አግኝታይ እሱ አንዳታይም ብዬ ማለት ነው እጄ ላይ ያረኩት እንዳላፊውስ ከተትኩኝና ተነብሎት ይሞታል ምናም ነገር ብላ በዛ ነው በቃ ተቆልፈብኝ እና ምን ለማለት ነው ስፓይሲ ነገርን ከልጅነታችን የለመደው ኦኬ አንዴ ተቃራኒ ነኝ ብዙም አይደለ ስፓይሲ አይደለ አላሽ ግን የሆነ በእንትን ባሽሙር ይሰድበኛል ምን ነው እኔ አፌ ሰፊ ነው አንድ ላይ አረባል ይላል ኦኬ አክሽ እንዳለ ጉረሰው ምን እሱ ጉረሰው አለ እኮ እና ለቪዲዮ ጉረሰው ግን ምን አዋ ምን አባሯት ብራ 30 ብር እኮ ነው የጣበት ቀስ ይያልኩ ነው እንጂ ማለት ስንት ላይ ከፈለው 35 ብር ደም ስንት ላይ ከፈልኩት አንተ እንደገ ዳሺ ወዝ እዬ እንደምን ሌላ ድግም ይተላል ሰፊድ አንተ ምንድን ነው ቀባቱ እሺ ቀባቱን ነው ማለት ነው አይስ ቀባቱን ዘያየር እንዲያበላችሁ ስፖርት ማሰርኩን በላሻላችሁ ሲሪየስ ፋክስ ያ ለዛገር ምግብ በጣም ነው የሚያበላሽው ካለሽ ከታች ነው የሚያበላሽው እና የምትበሉት ያህል ካሎሪ ማጥፋት አለባችሁ ሳይክል ማመጨፍጨፍ መራመድ ወክ ማለት በቃ እንግስቃሴ ያስፈልጋል ለእን እንደኔ አይነት ሰራተኛ ሆነ ምን እንደነገርኳችሁ ታክሲ ነው ሰራውና ቁጭ ብሎ ለሚውል ሰው በቃ ይሄ ጻር ነው ጃኒ ሳይክል ተነዳል ምናምን ነገር ይኖ ዳንስ ነው ዳንስ አለ ሳይክል ተነዳል ነገራችሁ አለ ብዙ ጊዜ ያ ኤክሰርሳይዝ አስፈልጋኝ ነገር በጣም አንተ ፍራይስ ብዙ አንዲ እጂ አላቀረኩ አላሽሽ ሚዛጋሪ ነገር ታገም እንዴ ማሽ እንደዛጋውት ይዛጋ ወና ለንገራችሁ ሬት አርጎ ከተባለ ከካራችሁ ይሄን ሳንዱች 7.5 ዎ ዋት በቃ ጭንቅላቴ ላይ ሶሪ መጥ 7.5 ያምር ቺ ክሬዚ ሜን አንዴ ነው ቴስተናው አንዴ ነው ቴስተናል ማለት ነው አይ ካም ኦን
8.5 Yeah, 8.5 from Dave. What's 10 for you? Huh? Any now since the castle? Any now 10. Chick-fil-A 10. So far, I can't think of it. Chick-fil-A, okay. Yeah, you can give 9 Chick-fil-A, like. 10 is arguably, actually. Then, fries hacho. Chick-fil-A. Chick-fil-A is not good. You know? Sauce hacho and fries hacho, I don't know. Any now 10 or 10. I don't know. Yeah. Any now 10 or 10. Yeah, 7.5. Wingstop original hot but I'm going extra sauce argue but ranch. Lani demo chicken parmesan and garlic parmesan. Garlic parmesan. Yeah. Lemon pepper um arif no. Yeah, sum arif no. Chaw ya bezubta landa ndi aru no. Ah, ara bas and kan yemtalle. Bro. Chipsu le chaw ya bezalu mamna ga betam mtalachu. I'm not sure. Like and kan guys uch. Literally and chicken le chaw no tanesu shemet. Betam. Mabla ta qati. Unt le mi ya bezalu by the way. 5 guys le chipsu achu le. So bonus? Ah. 5 guys lani 8.5. Yeah. 8.5 because free peanut shatalu megab skider stress arakal yeah so segabu malu no megabachu tazo ski metaras bamadaberi yemikom peanut alle ah za ocholoni malu no na mitfelegutun yal skachu meblat chilalachu lows na peanut ocholoni lows ocholoni ayno ya nagarachu ya rejelish ne etopia ust eh etopia nasu eh ya naba fris kaft malati jali fazo qarra mi yawta menum yellem برازر مالته يا شرو يمن ماتن يالو مسمو كانو ايتوبيا نتي كوراتي يو تاياچ سيناغرني نكركوچ اي باش بروني يمناغرني براش ما وانت زغاي براش ما القو القو اكو القو ما تاقل انت علي براد ሁለት 3 غرش يا طبعا ايش نبر يلي كذا يونس علي راسو نقلش ደረቅ ያለ ነገር የሚሻለው ማላመጡላ ከበሪ ማርያምን አሽሽ ማርያም አሁን ድንቀዋት ይበዛበት ነገር አይዞ በልታለው ነው በልቻለው ስቲል ገንዘብ አጋኝ ማር ሞኒ ከፍተላ ለምን ሳይል ነው ተመደው ቀዋት አሪን ነው የም ቀዋት ነው ያለው ነው ላይ ዘይት አፈደ በዘይት ነው የተጠበሰው በኋላ ነው የሚጠበሰው እቺ ማለት ምን እንፈቴል አ እኔ ነው ስለማቴል መድሃን ያለ በስማንከ ምን አስበ ነው አይሬ በጣም ደስ ይላል ማታ አረ በስማ ወልኩ ማታ ለምን ነው ታትልም ለቪዲዮ ያረኝ ነው ይሄን በልቼ ዛሬ ማለት ነው አንተ እኔ ይበላል እኔ ምን ነው ላይ 1 ኤም ላይ ጀገዘውበታል ሊዘጉት አለ ባይን በልተ ዛሬ የምትበላለ ማታ ይሄን ነው በረም በላል ሰማችሁ አ እንደገመላችሁ እንዴ ጋይስ አሁን ማለት ነው በኢትዮጵያ ሊመሽ ነው 10 ሰዓት ማለት ነው እና ማታ መብላት ይችላል ወይ ሌላ በርገር ነው የሚለኝ ኦፍ ኮርስ ሊትራሊ እኔ ማለት ነው ሃይ ሜታቦሊዝም ያለኝ ሰው ነኝ ሁለት ሰዓት ነው ይፈጅብኝ ከዛ ከሁለት ሰዓት በኋላ የለም አንተ አቀለሸለሽ ነው ማርያም አቀለሸ ይሄን ነገር ምን ተጣለው እሺ ለተኛ አንቀሽ ይመጣ ክራሽ ላደረግ ነው እናንተ አይ ቲንክ አም ክራሽንግ ማታ ኮርስ ነው ትሪ ኮርስ ነው What the fuck is staring at me like that? Yeah, nah. What are you doing with you? Shh. I'm not alone. No, I don't care. I'm not alone. I'm not alone. I'm not alone. I'm not alone. Why not? የጃኒ መኪና ለማድረግ ኤሌ እንዳለ እሺ አሁን መኪና እንገዛለን አይደል ዶኔት ስላኩ ብርከኝ ነው የሚመጣው አው ሁላችሁ ሜቻላችሁ ያቀም ያቀም አረ አረ ምን አባቱ ኡበር ኢት ለጠልጣኝ የጃኒ ፋን ቤዝ ቀባቶች ናቸው ተብሏል አብዛኞቹ ማን ያለው እ ማን ያለው እንትን አናሊቲክስ ቀባቶች ሳይሆን የሥራ ሰዎች ናቸው አናሊቲክስ እንደሚያሳየው የጃኒ ፋን ቤዝ አሪፍ ናቸው የሥራ ሰዎች ናቸው ነው የሚባለው ኮሳር እሺ ሰርተው ቀባት የሆኑ ሰዎች ናቸው ጥሩ ፊሊንግ አይሰማም እና በቃ መኪና ለመግዛት ወስኗል ወይ ደግሞ ጃኒ እንዴ እንዴ ስንሄድ ፌስታይም ገብተን እንግዲህ እንመርጣለን ፌስቡክ ማርኬት ፕሌስ ላይ አንዱ ቡጋቲ ግዛ ብሏል ምናቲ እንትን እኮ ነው ስኩተሩን አጣቀም የቡጋቲ ሞት የቡጋቲ ስኩተር አይ ቡጋቲ እንደ ሞት እሱ እኮ 300 ብር ነው ምን 300 ዶላር መሰለኝ ቡጋቲ
እንደገና ደግሞ አዲስ ዜና ኢንስታግራም ላይ ተመልሻለሁ። ይሄ ነው ኢንስታግራም ኢንስታግራምን ፎሎ አድርጉ። ሌትስ ጎ። ሊንኩን ኮመንት ላይ ፒን አረጋግላችኋለሁ ኦር ደግሞ ዲስክሪፕሽን ላይ ታገኙታላችሁ። ኢንስታግራም ላይ ፎሎ አድርጉኝ። እናወራለን። ለማንኛውም የዛሬ ቪዲዮ እኔ መስል ነበር። በዳብሩስ ከምንገናኝ ሰላም ቆዩልን።